ተወዳጁ ኢቢኤስ ቴሌቪዥን ድጋፍና ተቃውሞ ገጥሞታል። ኢቢኤስ ቴሌቪዥን በሌላ በኩል ተመስግኗል፣ ባንድ በኩል ደግሞ ተቃውሞ ገጥሞታል። ታላቅ ምስጋና ለአባይ ቴሌቪዥንም ቀርቦለታል። አባይ ቴሌቪዥን በተቃራኒው ደግሞ አባይ ቴሌቪዥን ማሳሰቢያ ሰጥቷል። እነዚህን ጉዳዮች እንመለከታለን። ኢቢኤስ ቴሌቪዥን የተመሰገነበትና የተወደሰበት ጉዳይ ምንድን ነው? ከዚያም ተቀጥሎም ኢቢኤስ ቴሌቪዥን ተቃውሞ የገጠመው በምን ጉዳይ ነው የሚለውን ወደ እናንተ እናደርሳለን። በዛሬው ምሽት ሰይፉ ሾ በሐዘን ምክንያት ሰርዞታል ፕሮግራሙን። ለዚህም ሰይፉ ፋንታውን ታላቅ ሰው ተብሏል፣ ተመስግኗል፣ ተሞግሷል። በጎፋ ዞን ገዜ ጎፋ ወረዳም በኬንቾ ሻቻ ጎዝዲ ቀበሌም በደረሰው ድንገተኛ የመሬት ናዳ ውድ ሕይወታቸውን ባጡ ወገኖቻችን ሐዘን ምክንያት ሰይፉ ሾ የዛሬ ሐምሌ 21 2016 ዓ.ም የተዘጋጀው ፕሮግራም ተሰርዟል ተብሏል። ለዚህም ሰይፉ ሾ ምስጋና ገብቶታል። ከምስጋናው መደዳን ቀጥልና ታላቅ ምስጋና ለአባይ ቴሌቪዥንም ቀርቦለታል። ብሔራዊ የሐዘን ቀን አዋጅን ያከበረ ብቸኛው የቴሌቪዥን ጣቢያ ሲል ጉርሻ ገጽ ለአባይ ቴሌቪዥን ሞቅ ያለ ምስጋና ቀርቧል። ምስጋናውን ግን በቅድሚያ ያቀረበው ዘሪሁን ተዝናኑ ነው፣ ሞቅ ካለም ፊርማ ጋር በማለት እንግዲህ ይገባዋልም አባይ ቴሌቪዥን። ይህም ታላቅ ቴሌቪዥን መሆኑና ለሕዝብ የቆመ መሆኑን ያሳያል። በመዝናኛ ፕሮግራሞቹን ከኢቢኤስ በኩል እየተጋፋ ያለው አባይ ቴሌቪዥን በመዝናኛ ዘርፍ ትልቅ ለውጥ እያሳየ ነውና በጎፋ ለደረሰው የመሬት መንሸራታት አደጋ፣ በወገኖቻችን ላይ ለደረሰው የሞት አደጋ ተከትሎ ከሐምሌ 22 2022 ከሐምሌ 20 እስከ 22 ለሶስት ቀናት የታወጀውን ብሔራዊ ሐዘን ሁሉንም ፕሮግራሞች አጥፎ ከወገኖቹ ጎን መቆሙን በተግባር አስመስክሯል። ለዚህም የቴሌቪዥን ጣቢያው ባለቤት አቶ ግሩም ይልማና የአባይ ቴሌቪዥን የማኔጅመንት አባላት በሙሉ ትልቅ ምስጋና ይገባቸዋል። አባይ ቴሌቪዥን እናመሰግናለን ተብሏል። ዘሪሁን ተዝናኑ ሞቅ ካለ ፊርማ ጋር ነበር ይህን ያደረገው። አባይ ቲቪ ሁሌም ይታወሳል ተብሏል። ኢቢኤስ ቴሌቪዥን በሌላ በኩል ቅዳሜ ከሰዓት ፕሮግራሙ በጣም ህዝብ ባዘነበት ሰዓት፣ ለሶስት ቀን ህዝባዊ ሐዘን ታውጆ ባለበት ሰዓት የተቀረጸ ፕሮግራሙ ቀደም ብሎ ቢቀረጽም ለሚቀጥለው ሳምንት ማስተላለፍ ሲቻል የወገን ሐዘን ልክ እንደ ራሱ ባለማየት ይህን ወገን ይህን ህዝብ ሐዘን ውስጥ በነበረ ጊዜ አብሮ ታልቅሶ ሐዘኑን እንደ ራሱ አይቶ ተጋርቶ በነበረ ጊዜ ይህንን አለማድረጉ ብዙዎችን አሳዝኖ ነበረ። ነገር ግን በሰይፉ በኢቢኤስ ፕሮግራም መታጠፍ ደግሞ ዳግም ከሷልና ከዚህ ጋር በተያያዘ ኤልያስ መሰረትም ኢቢኤስ ቴሌቪዥንን የሚመለከት ትችት ሰንዝሯል። ዩቲዩብ ላይ ዞር ዞር ስል በቅርቡ አንድ የኢቢኤስ አቅራቢ ወይም መቅደስ ደበሳይለ ማለት ነው የአዲስ አበባ ከተማ ከንቲባን በምሽት በድንገት አግኝታ የሚሰሩ ስራዎችን ጉብኝት እንደተደረገላት ጉብኝት እንዳደረገች በሚገልጽ ቪዲዮ አየሁ አለም። ጉብኝቱ በምንም መልኩ ቢደረግ መብታቸው ነው ይላል ኤልያስ መሰረት። እውነት ግን ይህ ድንገተኛ መገናኘት ነበረ? በዚህ ህዝብ በነቃበት ዘመን እንዲህ አይነት ያልሆነ የማይመስል አቀራረብ ማቅረብ የቴሌቪዥን ጣቢያውን ያስገምታል እንጂ ጥቅም የለውም። ፐብሊክ ሪሌሽንና የገጽታ ግንባታ ስራዎች መስራት ተፈልጎ ከሆነም ብልጠት በተሞላበት ሁኔታ እንጂ ለማጃጃል መሞከር አይመስለኝም። ኢቢኤስ ወይ ተመልካቾችን በዚህ ልክ ለማሞኘት መሞከር እርባና ቢስ ስለሆነም ህዝብን አክብር። ይህ ከጋዜጠኝነት ሙያም ያፈነገጠ አሰራር ነው ሲል ኤልያስ መሰረት ባሳለፍነው ሳምንት መቅደስ ደበሳይ በኢቢኤስ ቴሌቪዥን የአዲስ አበባ ከተማ ከንቲባን ያቀረበችበትን አጋጣሚ ተችቷል። ድንገተኛ ሳይሆን ሆን ተብሎ ለገጽታ ግንባታ የተሰራ ነው ብሏል። በርካቶችም ገምተዋል የመቅደስ ደበሳይ ማቀራረብ ድንገት የተገናኙ ሳይሆን ሆን ተብሎ በፕሮግራም ይመስላል። ይህ መሰራቱ ትክክል ነው፣ ግን አድማጭን በዚህ ልክ ማሞኘት ተገቢ አይደለም። ከንቲባዋን በስነ ስርዓት እንግዳ አድርጎ በተፈለገው አጋጣሚ ማቅረብ ይቻላል፣ የሰሩትን ስራም ለህዝብ ማስታወቅ ይቻላል። ነገር ግን የማይመስሉ ነገሮችን ማገጣጠም ተገቢ አይደለም። ከሆነም መልካም ነው። ነገር ግን ያው አንዳንድ ጊዜ ተመልካቹም ይባንናል።
ይረዳል ይገባዋል የሚባሉ ነገሮችን ከግምት ውስጥ ማስገባት ያስፈልጋል። ያው ኢቢኤስ ቴሌቪዥን የሚሰራ ጣቢያ ነውና ሲሰራ ደግሞ ስህተቶች ይኖራሉ። ስህተቶችን ግን በተገቢ መንገድ ማረም ተገቢ ነው። ለህዝብ ነውና የሚያቀርበው የህዝብን አስተያየት መቀበል ያስፈልጋል። ኢቢኤስ በተረፈ የመዝናኛ ፕሮግራሞቹ ተወዳጅ ናቸው። ጥሩ ፕሮግራሞች አሉት። ተመልካችን ይይዛል። በዚህም የተመሰገነና የተወደደ ጣቢያ ነው። ሌላው ወደ አባይ ቴሌቪዥን ስንመለስ አባይ ቴሌቪዥን በቅርቡ ማሳሰቢያ ሰጥቷል። ይህም ማሳሰቢያ ምንድን ነው የሚለው እንደሚከተለው እናቀርበዋለን። አባይ ቴሌቪዥን እንግዲህ ውድ የአባይ ቴሌቪዥን ተመልካቾች፣ አባይ ስራ የተሰኘ የስራ ቀጠሮ ማስታወቂያ በቴሌቪዥን ጣቢያችን አሰሪና ሰራተኛን ለማገናኘት ያለምንም ክፍያ የነጻ አገልግሎት መጀመራችን ይታወቃል ይላል። እንግዲህ አባይ ቴሌቪዥን ቲያትሮችንም ለማበረታታት የቲያትር ማስታወቂያዎችን በነጻ በቴሌቪዥን ለማስተላለፍ ቅድሚያ ቃል የገባና በማድረግም ያለ ቴሌቪዥን ጣቢያ እንደሆነ ቴዎድሮስ ተክለ አረጋይ በራሱ ገጽ ከምስጋና ጋር ያጋራው ከዚህ ቀደም መልእክት ነበረ። አባይ ቴሌቪዥን ማህበረሰብን ለማገልገል የሚያደርገው ጥረትም ይመሰገን ነው። ኢቢኤስ ቴሌቪዥንም በተለያየ መልኩ በርካቶችን ይረዳል፣ የተቸገሩ ሰዎችንም ይደግፋል። አባይ ቴሌቪዥንም ተመሳሳይ አርአያነቱን በመከተል ሁለቱ ቴሌቪዥን ጣቢያዎች በበጎነት ማህበረሰብን ለማገልገል እየጣሩ ነውና ይህም እሰየው የሚያሰኝ ተግባር ነው። በመሆኑም የቴሌግራም እና መሰል የተለያዩ ማህበራዊ ድረገጾች ከፍተው በአባይ ቴሌቪዥን የሚተላለፉ የስራ ማስታወቂያዎችን በመለጠፍ የስራ ፈላጊዎች ክፍያን የሚጠይቁ ሐሰተኛ ግለሰቦችና ድርጅቶች ስለተበራከቱ የሚከለከሉትን ዋና ዋና ነጥቦች ልናሳውቃችሁ ተገደናል ይላል አባይ ቴሌቪዥን። እንግዲህ አባይ ቴሌቪዥን ለስራ ፈላጊዎች ያገለግል ዘንድ በቴሌቪዥን ጣቢያው ላይ ነጻ የስራ ማስታወቂያዎችን ያስተላልፋል። ይህም ደግሞ በቴሌግራም እና በፌስቡክ ገጾች በርካቶች እነዚህን በክፍያ እየተጠቀሙባቸው እንደሆነ ነው የገለጸው። የቴሌቪዥን ጣቢያው እንግዲህ ማግኘት የሚገባውን ጣቢያ ለማህበረሰብ ጥቅም ብሎ በነጻ እያደረገ ነው። ይህ ግን ተገቢ አይደለም። የቴሌቪዥን ጣቢያው ጥቅሞች ማግኘት ሲገባው ለህብረተሰቡ፣ ለዜጋው ወይም ደግሞ እንደ ቴሌቪዥን ጣቢያ ማህበራዊ ኃላፊነቱን እየተወጣ ነው። ግለሰቦች ግን በጎን በአቋራጭ ጥቅም እያገኙበት ነው። የቴሌቪዥን ጣቢያው በነፃ የሚመጡለትን ማስታወቂያዎች በነፃ እያስተላለፈ ያለ ክፍያ እያስተላለፈ ጥቅም ማግኘት ሲገባው ያ ጥቅም ለሰራተኞች ወር ደሞዝ ክፍያ፣ የቢሮ ኪራይ፣ የምናምን በርካታ ስራዎች አሉበት። ነገር ግን ይህንን ሁሉ ትቶ ማህበረሰብ ለማገልገል እየሰራ በሚገኝ ጣቢያ ላይ እንደዚህ አይነት ሸፍጥና ተንኮል መስራት ከባድ ነውና እነዚህን ሐሰተኛ ግለሰቦች ድርጅቱ እንዲህ ሲል በነጥብ ገልጾ አሳውቋል። አንደኛ፣ አባይ ስራ የተሰኘ የማንኛውም ማህበራዊ ድረገጽ እንደሌለው አስታውቋል። አባይ ስራ ብለው ማህበራዊ ገጽ ከፍተው ያንን በገንዘብ ለመጠቀም ጥረት የሚያደርጉ አሉ፣ ይህንንም ለመከላከል። ሁለተኛው፣ ሰራተኛና አሰሪ ስናገናኝ ምንም አይነት ክፍያ እንደማናስከፍልና አገልግሎቱን የምንሰጠው በነፃ መሆኑን እናሳውቃለን ብሏል ጣቢያው። ጣቢያው በነፃ ይህን አገልግሎት እየሰጠ በአቋራጭ በክፍያ የሚጠቀሙ ስላሉ። ሶስተኛ፣ ስራ ፈላጊዎች በአባይ ቴሌቪዥን በተቀመጠላቸው የአባይ ስራ ቅጥር ማስታወቂያ አድራሻ ብቻ ከቀጣሪ ድርጅት ጋር በቀጥታ እንዲገናኙ እናሳስባለን ብሏል። በመሀል የደላሎችና የሐሰተኛ መረጃ ሰጪዎች ሰለባ እንዳይሆኑ ማለት ነው። አባይ ቴሌቪዥን የኢትዮጵያ ምርጥ በማለት እንግዲህ ይህንን መረጃ በሶሻል ሚዲያ ገጹ ላይ አሳውቋልና ጥንቃቄ እንዲደረግ ገልጿል። ሸገር አዲስ ይመቻችሁ።